ሰላም ሰላም፣ ውድ ዩቲዩብ ተከታታይ ጓደኞቼ እንዴት ናችሁ? ደህና ናችሁ? እንኳን ለብርሃነ ትንሳኤ በሰላም ደረሳችሁ እያልኩኝ ውድ የትንሳኤ በዓል የሰላም የጤና እንዲሆንላችሁ እመኛለሁ። ዛሬ እንግዲህ ወጥ በእጅ ነው የሰራነው። ሽታው ዶሮ ወጥ ነው። በርበሬ እና ሽንኩርቱ የታወቀ ነው ቤት ውስጥ። በዛ ውጭ ነው የሰራውን። ዛሬ እንዴት ናችሁ? በዓል እንዴት ነው ዝግጅት? ይህን ይመስላል። መልካም የትንሳኤ በዓል ይሁንላችሁ። ደህና ሁኑ። በጣም ነው የምወዳችሁ።